ኤቭሪዋን ዴናችሁ ሰላም ናችሁ ወይ? ረዲት ነኝ ከላይፍ ስታይል። ዛሬ አዲስ ነገር ይዤላችሁ ቀርብ ያለው ከመጀመሪያ ፊት ዛሬ ለመጀመሪያ ጊዜ ቻናሌን ለምትመለከቱ ሰብስክራይብ ሳታረጉ እንዳታልፉ። ምንድነው የምሰራው? ይሄ እንደ ምንድነው Brussel ነው የሚባለው እዚህ ሀገር አሜሪካ የምትኖሩ ታውቃላችሁ። አሮን ኢትዮጵያ ይኑር አይኑር ግን እንትን እቺ ጥንንጧ የጥቅል ጎመን የምትመስል ነች። ይዋት ይሄንን እንዴት አድርጌ እንደምሰራ ነው ማሳያችሁ። በጣም ቀላልና ሲምፕል ነው። ምንድነው የምታረጉት? ይሄንን በደንብ እጠቡትና በቀዝቃዛ ውሃ ካጠባችሁ በኋላ በደንብ አድርቁት። መድረቅ አለበት። ከደረቀ በኋላ እንዴት ነው መንከትፈው? ይሄንን ጫፉን እቺ ጫፏን ቆርጣችሁ ታወጣላችሁ። ይሄ አይገባም ይሄ። ከዛን ይሄንን ለሁለት ሰንጠቅ ለሁለት ትከፍሉታላችሁ። እንደዚህ ያረጋችሁ ሁሉንም ትከትፋላችሁ። ይሄ ባይ ዘ ዌይ በጣም ሄልዚ የሆነ ምግብ ነው ብታዩ። እንደዚህ ዳይት ምናምን የምትጠቀሙ ሰዎች ላለመወፈር የምትፈልጉ ሰዎች ይሄንን እየሰራችሁ ተጠቀሙ። በጣም ጤናማ የሆነ ምግብ ነው። ኦኬ ይሄንን ሁሉንም እንደዚህ ያረብ ከትፋለሁ። ኦኬ ከትፌ ጨርሻለሁ። አሁን ምንድነው የሚያስፈልገው? ላይክ 1 ቴብልስፑን ኦሊቭ ኦይል ወይ ኤኒ እንትን መጠቀም ትችላላችሁ። የምጠቀመው አቮካዶ ነው። አቮካዶ ኦይል ነው የምጠቀመው። አቮካዶ ኦይል ኤኒ ኦይል መጠቀም ትችላላችሁ። ከዛ ሃፍ ቲስፑን ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት እና ፍሬሽ ብላክ ፔፐር። ሁሌ ስትጠቀሙ ፍሬሽ ብላክ ፔፐር ተጠቀሙ። ፍሬሽ ቁንዶ በርበሬ በኢትዮጵያ። ከዛ ትንሽ ጨው፣ ከዛን አሁን በእጃችን ሚክስ እናደርጋለን። በደንብ ሚክስ አድርጉት። እዚህ ጋር ምን አለ? ኦቨን ውስጥ የምከብትበት እንትን አለ። ከዛን ይሄንን እዚሁ ላይ እንጨምራለን። ይሄ እንደዚህ ቅርፊት የወጣው አንሱት፣ ያቃጥልባችኋል። ኦኬ መብዛት የለበትም። መጀመሪያ ምንድነው የምናረገው? የምናስገባው ለ350 ለ30 ደቂቃ ነው እና ምንድነው የምናረገው? መጀመሪያ እያንዳንዱን በዚህኛው ሳይድ ገልብጡት። ይገልበጥ፣ በዚህኛው ሳይድ ገልብጡት። እንደዚህ ካረጋችሁ በኋላ ለ30 ደቂቃ ኦቨን ውስጥ ትከታላችሁ። ከዛ ልክ 15 ደቂቃ ሲሞላው አውጣችሁ እንገለብጣለን። 15 ደቂቃ አሳያችኋለሁ። አሁን ኦቨን ውስጥ ከተዋለሁ። ስለዚህ ሁሉንም ትገለብጣላችሁ። ከዛ በኋላ ሁሉንም ገልብጣችሁ ከጨረሳችሁ በኋላ እንደገና ድጋሚ ለ15 ደቂቃ ኦቨናችሁን ውስጥ መልሰን እንከታለን። ይሁት እንዴት እንደሚያምር so beautiful። ይሄንን 30 ደቂቃ ነው ሮስት ያደረኩት ኦቨን ውስጥ። እንደዚህ ሮስት አድርጎ 30 ደቂቃ ታስገቡና ለ350 ከዛን 15 ደቂቃ ሲሆነው አውጣችሁ ትገለብጡታላችሁ። ያው እንደዚህ ሄልዚና ዲሊሺየስ የሆነ ኤኒ ታይም ሰርታችሁ ይሄንን መጠቀም ትችላላችሁ። በጣም ጤናማ የሆነ ምግብ ነው። ሰርታችሁ ተጠቀሙ። እንግዲህ
በጣም ቀላልና ሲምፕል ነው። ይሄን ይመስላል። እንደዚህ እየሰራን የምጠቀመው። ከወደዳችሁት ላይክ እና ኮሜንት ሰብስክራይብ ማድረግ እንዳትረሱ። ለዛሬ ይሄን ይመስላል። በሌላ ምግብ እስከምንገናኝ ደህና ሁኑ። ባይ